ሰላም እንዴት ናችሁ? በዛሬው ቪዲዮ ዲስከስ የምናደርገው ስለ ስትራክቸርድ ኩዌሽነርስ ይሆናል። ለቻናሉ አዲስ የሆናችሁ ሰብስክራይብ አድርጉ። እንዲሁም አዳዲስ ቪዲዮዎች ፖስት ሳደርግ ቶሎ እንዲደርሷችሁ የደውል ምልክቷን በማጥቆር ቤተሰብ ይሁኑ። አሁን ቀጥታ ወደ ቪዲዮ እንግባ። የዛሬው ቪዲዮ ስትራክቸርድ ኩዌሽነርስ የሚል ነው የሚሆነው። ስትራክቸርድ ኩዌሽነርስ ምንድን ናቸው ወደሚለው ስንገባ structured questionnaires involve the use of fixed questions. It's a use of fixed questions and or scales which are presented to respondents in the same way with no variation in question wording and with closed questions. No pre-coded response choice ማለት ነው። structured question involves the use of fixed question ነው የሚጠቀመው። ከዛ በተጨማሪ scales which are presented to respondents in the same way በሴም ዌይ የቀረቡ ስኬሎችን ይጠቀማል። ከዛ በተጨማሪ with no variation in question wording ላይ variation የለም and with closed questions ከዛ በተጨማሪ closed question ነው የምንጠቀመው። structured questionnaires are preferable for topics about which much is known ብዙ ስለዛ ቶፒክ ይታወቃል። ስለዛ ቶፒክ ብዙ ያውቃል ኢንቨስቲጌተሩ። ሶ ለእነዚህ አይነት ኩዌሽኖች ወይም ደግሞ ለእንደዚህ አይነት ቶፒኮች ስትራክቸርድ ኩዌሽነር ብንጠቀም የተሻለ ነው። ይሄ ሌላ ጥቅሙ ምንድነው? are quicker and cheaper to analyze quick ነው። በዛ ላይ ደግሞ cheap analyze ለማድረግ recorded responses always carry the risk that respondents reply are forced into inappropriate categories። እንደዚህ አይነት ስትራክቸርድ ኩዌሽነር ስንጠቀም ፕሪኮድድ ሪስፖንስ ነው የሚሆነው። ሪስፖንሱ ፕሪኮድድ ከሆነ ምን አይነት ሪስክ አለው? ኢንአፕሮፕሪየት ወደ ሆነ ነገር ሪስፖንዳንቶቹን ወደ ኢንአፕሮፕሪየት የሆነ ነገር እንገፋቸዋለን። ሪፕላይስ አር ፎርስድ ኢንቱ ኢንአፕሮፕሪየት ካታጎሪስ። ሪፕላዮቹ ምን ይሆናሉ? ፎርስድ ካታጎሪ ውስጥ ይገባሉ። ይሄኛውን ሪስክ ብዙ ጊዜ ኦልዌይስ ማለት በሚቻል ደረጃ ኦልዌይስ ፕሪኮድድ ሪስፖንስ እንደዚህ አይነት ሪስክ አላቸው። Care is needed when one is choosing the response choice of closed-ended questions. አሁን closed-ended question ነው የተጠቀመው። closed-ended question ላይ የሚያካትታቸውን ቾይሶች በጥንቃቄ መምረጥ ያለበት። ለምን? ሪስኮች ስላሉ የተለያየ ሪስኮች ስላሉ የሚጠቀማቸውን ቾይሶች በጥንቃቄ መምረጥ አለበት ማለት ነው ኢንቨስቲጌተር። there should be a category to fit every possible response. ሊፈጠር የሚችለው ሊመለስ የሚችለው ሊያጋጥም የሚችለው every possible response የሚያጋጥመውን every possible response ማካተት አለበት። there should be category ይሄንን በአጠቃላይ ሊመለስ ይችላሉ ተብሎ የሚገመቱትን ሪስፖንሶች ሁሉንም ማካተት አለበት። include other category if it is felt that there may be some unknown response ወይም ደግሞ አንኖን ሪስፖንስ ሊኖር ይችላል የሚል ግምት ካለ አዘር የምትለው ምርጫ አብረን ማካተት አለብን። አዘር የምትለው ምርጫ እናካትትና አንኖን ሪስፖንስ ካላቸው አዘር የምትለው ምርጫ እንዲመርጡ ማለት ነው። ፕሪኮድድ ነምበርስ such as financial information, age group and time period need to be mutually exclusive መሆን አለባቸው፣ comprehensive መሆን አለባቸው and unambiguous መሆን አለባቸው። እነዚህ ማካተት አለበት ማለት ነው። ሰማይ ስትራክቸርድ ኢንተርቪው የሚባለው ደግሞ include fixed question but no or few response codes። ሪስፖንስ ኮድ የሉትም ወይም ትንሽ ነው ያለው ወይ ደግሞ የሉትም። ግን ምንድን ነው የሚጠቀመው ፊክስድ ኩዌሽኖችን ነው የሚጠቀመው። ፊክሽን ኩዌሽኖችን ይጠቀማል ግን ሪስፖንስ ኮዶቹ ትንሽ ናቸው። are used flexibly often in no fixed orderም የላቸውም to enable respondents to raise other relevant issues not covered by the interview schedule ሲደረግ ያልተደረጉ ኢሹዎች ሊኖሩ ይችላሉ። እነዛን ኢሹዎች እንዲያካትት አድርጎ ነው ዲዛይን የሚደረገው። ፍሌክሲብል ነው። ፊክስድ ኦርደር የላቸውም። ሶ ኢንተርቪወሮቹ እዚህኛው ታይፕ ኦፍ ኩዌሽነር ስንጠቀም መካተት አለባቸው ብሎ የሚገምቷቸው ነገሮች ያልተካተቱ ኢንተርቪው ስኬጁል ሲደረግ ያልተካተቱ ነገሮች ካሉ እሱን እናካትታለን ማለት ነው። ሰሚ ስትራክቸርድ ኢንተርቪው ላይ ስንጠቀም አንስትራክቸርድ ኢንተርቪው ሌላኛው ደግሞ አንስትራክቸርድ ነው። ከላይ የነበረው ስትራክቸርድ ኢንተርቪው አለ፣ ስትራክቸርድ ኩዌሽነር አለ።
ከዛ ቀጥሎ ምን አለ? ሰሚ ስትራክቸር ወይ ደግሞ ሰሚ ስትራክቸር ኢንተርቪው አለ። ከዛ በመቀጠል ደግሞ የምናገኘው አንስትራክቸር ኢንተርቪው ነው። አንስትራክቸር ኢንተርቪው ምንድን ነው ወደሚለው ስንመጣ ኮምፕራይዝድ ኦፍ ቼክ ሊስት ኦፍ ቶፒክስ ራዘር ዛን ፊክስድ ኩዌሽነርስ። ቼክ ሊስት ኦፍ ቶፒክስ እናስቀምጥና ከዛ በኋላ ራዘር ዛን ፊክስድ ኩዌሽንስ፣ ፊክስድ ኩዌሽን ከመጠቀም ይልቅ ቼክ ሊስት ኦፍ ቶፒክስ ነው የምንጠቀመው። they have no precodes፣ ፕሪኮድ የላቸው። አንስትራክቸር ኩዌሽን ላይ ፕሪኮድ የላቸው። the more structured approach is only suitable. The most structured approach is only suitable for topics where sufficient knowledge exists for largely pre-coded response formats to be developed. The more structured approach ለምንድን ነው ይሄ ነገር የሚጠቅም? it's only suitable ለምን for topics where sufficient knowledge exists። ስለዛ ቶፒክ sufficient የሆነ knowledge አለ for largely pre-coded responses formats to be developed። pre-coded የሆነ ፎርማትን ዴቨሎፕ ለማድረግ ስለዛ ቶፒክ ሰፊሽንት የሆነ ኖሌጅ ያስፈልገናል። ሶ ኩዌሽነር ዲዛይን ስናደርግ ኩዌሽነር ዲዛይን ማድረግ ወደሚለው ስንገባ ኩዌሽነር ኢዝ አ ፔፐር ኢን ፔንስል ኢንስትሩመንት ኮምፕሊትድ ባይ ዘ ስተዲ ሰብጀክት። ይሄ ነው በቃ ኩዌሽነር ማለት ኢዝ አ ፔፐር ኢን ፔንስል ኢንስትሩመንት። ኩዌሽነር ኢዝ አ ፔፐር ኢን ፔንስል ኢንስትሩመንት ኢትስ ኮምፕሊትድ ባይ ስተዲ ሰብጀክትስ። በስተዲ ሰብጀክቶች ኮምፕሊት የሚደረግ ፔፐር ኢን ፔንስል ኢንስትሩመንት ምን እንለዋለን? ኩዌሽነር እንለዋለን ይለናል። two important procedures at the beginning of constructing a questionnaire። ኩዌሽነርን ኮንስትራክት ስናደርግ ሁለት የምንከተላቸው ኢምፖርታንት ፕሮሲጀሮች አሉ። ምንድናቸው እነሱ? ፕላኒንግ ኤንድ ፓይለቲንግ። ፕላኒንግ ኩዌሽነርን ዲዛይን ስናደርግ ሁለት መከተል ያለብን ሁለት ፕሮሲጀሮች አሉ። ምንድናቸው እነሱ? ፕላኒንግ እና ፓይለቲንግ። ፕላኒንግ እና ፓይለቲንግን ተከትለን እነዚህን ሁለቱን ተከትለን ነው ኩዌሽነራችን ዲዛይን የምናደርገው። ሶ እያንዳንዱን ዲስከስ ለማድረግ ፕላኒንግ ምንድን ነው? እዚህኛው ፕላኒንግ ሁለቱ የምንከተላቸው ምንድናቸው? ፕላኒንግ እና ፓይለቲንግ ነው። ሶ ፕላኒንግ ምንድን ነው ወደሚለው እንምጣ። ፕላኒንግ ምንድን ነው? ፕላኒንግ ኢትስ ኢምፖርታንት ፕላን ማድረግ። ፕላን ስናደርግ ኢትስ ኢምፖርታንት ሊስት ቶፒክስ ኦፍ ኢንተረስት ኢን ሪሌሽን ቱ ዘ ኤምስ ኦፍ ስተዲ። ስተዲ የምናደርገው አለ ቶፒክ ኦፍ ኢንተረስት አለ። ይህን ቶፒክ ኦፍ ኢንተረስት ኢን ሪሌሽን ቱ ዘ ኤምስ ኦፍ ስተዲ ከግቡ ጋር ከጥናታችን ግብ ጋር አንድ ላይ ሊስት ማድረግ አለብን። ዊ ሊስት ዘ ቶፒክ ኦፍ ኢንተረስት ኢን ሪሌሽን ቱ ዘ ኤምስ ኦፍ ስተዲ። ሌላኛው ደግሞ ኮሌክት አፕሮፕሪየት ኤንድ ቴስትድ ኩዌሽንስ ኤንድ ስኪልስ። አፕሮፕሪየት የሆኑ ቴስትድ የሆኑ ኩዌሽኖች፣ አፕሮፕሪየት የሆኑ ቴስትድ የሆኑ ኩዌሽኖችን እና ስኪሎችን መሰብሰብ አለብን ኩዌሽነራችን ላይ የምንጠቀማቸው ማለት ነው። ሊስት አዲሽናል አይተምስ ኤንድ ሪስፖንስ ፎርማት ዛት ኒድ ቱ ቢ ዴቨሎፕድ። ምን አለ? ሊስት አዲሽናል አይተሞችን ሊስት እናደርጋለን። ሌላ ደግሞ ሪስፖንስ ፎርማቶች አሉ። ሪስፖንስ ፎርማቶችን ዲዛይን እናደርጋለን ተባብለናል። ሪስፖንስ ፎርማቶችን ዴቨሎፕ ማድረግ አለብን። ዛት ኒድ ቱ ቢ ዴቨሎፕድ። እነዚህ ነገሮች ዴቨሎፕ እናደርጋቸውን ሪስፖንስ ፎርማቶችን፣ ሌላ ደግሞ አዲሽናል አይተሞችን እነሱን ሊስት እናደርጋለን ፕላኒንግ ላይ። ሌላኛው ደግሞ ኢፍ ኩዌሽን ኢዝ ኖት ኢሴንሻል ዩ ካን ሊቭ ዳት። ጠቃሚ አይደለም ብለን የምናምነው ኩዌሽነራችን ዲዛይን ስናደርግ ጀነራሊ ኮንሲደር ማድረግ ያለብን ነገሮች፣ ጀነራል ኮንሲደሬሽን ላይ ስንመጣ ጀነራሊ ምን ኮንሲደር ማድረግ አለብን? with only few expectations ሎንግ ኩዌሽነርስ ለስ ሪስፖንስ ነው የሚኖራቸው ከእንትኖች ይልቅ ከሾርት ኩዌሽነሮች ይልቅ ሎንግ ኩዌሽነሮች ለስ ሪስፖንስ ነው የሚኖራቸው። አስክ ኦንሊ ኩዌሽንስ ዛት ዳይሬክትሊ አድረስ ዘ ስተዲ ጎል። እናጠናው ነገር አለ። ያንን ጎል ዳይሬክትሊ አድሬስ የሚያደርጉን ጥያቄዎች ብቻ ነው መጠየቅ ያለብን፣ እነሱም ብቻ። አስክ ኦንሊ ይለናል። አስክ ኦንሊ ኩዌሽንስ ዛት ዳይሬክትሊ
አድረስ ስተዲ ጎልስ። ስተዲ ጎላችንን ዳይሬክትሊ አድረስ የሚያደርጉ ጥያቄዎችን ብቻ ነው መጠየቅ ያለብን። ሌላኛው ነገር ኢንቮልቭ አዘር ኤክስፐርትስ ኢን ሬሌቫንት ዲሲዥን ሜከርስ ኢን ዘ ኩዌሽነር ዲዛይን ፕሮሰስ። ኩዌሽነሩን ዲዛይን ስናደርግበት በዛ ፕሮሰስ ላይ ኤክስፐርቶችን ማካተት ከቻል ኤክስፐርቶችን ማካተት ሬሌቫንት ዲሲዥን ሜከሮች አሉ። ሬሌቫንት ዲሲዥን ሜከር የሚባሉት እነሱን ማካተት ለኢንቨስቲጌሽናችን ለሪሰርቻችን ጠቃሚ ነገሮች ይጨምራሉ። ሌላኛው ደግሞ ፎርሙሌት ፕላን ፎር ዱዊንግ ዘ ስታቲስቲካል አናሊሲስ ዱሪንግ ዘ ስቴጅ ዲዛይን ዱሪንግ ዘ ዲዛይን ስቴጅ ኦፍ ዘ ፕሮጀክት ማድረግ አለብን። ፎርሙሌት ፕላን ፎር ዱዊንግ ዘ ስታቲስቲካል አናሊሲስ። ስታቲስቲካል አናሊሲስን እንዴት ነው የምንሰራው የሚለውን ለሱ ፕላን ማድረግ አለብን። ሌላኛው ደግሞ ዱሪንግ ዘ ዲዛይን ስቴጅ ኦፍ ፕሮጀክት ዲዛይን ስቴጁ ላይ ይሄንን መስራት ዲዛይን ስቴጁ ላይ እንዴት ነው ስታቲስቲካል አናሊሲስ የምንሰራው የሚለው ነገር ፕላን ማድረግ አለብን። ይሄ ነገር ስታቲስቲካል አናሊሲስ እንዴት ነው የምንሰራው የሚለው ቀድመን ነው ፕላን ማድረግ ያለብን። ኢፍ ዩ used one method in the past you need to compare results stick to that method። ለዛ ሜተድ አሁን አንድ ሜተድ ተጠቅመናል ከዚህ በፊት ተመሳሳይ ሪሰርች ሌላ ሪሰርች ሰርተን ሪዛልቶቹን ኮምፔር ማድረግ ከፈለግን ያንን ሜተድ ከዚህ በፊት የተጠቀምነው ሜተድ ራሱን መጠቀም ያለብን unless there is a compelling reasons to change ወይ ደግሞ ሊያስቀይረን የሚችል ኮምፓይሊንግ የሆነ ሪዝን እስከሌለ ድረስ ድረስ መጠቀም ያለብን ያንን ከዚህ በፊት የተጠቀምነውን ሜተድ ነው ሪዛልቶችን ኮምፔር ለማድረግ እንዲመች። ሌላኛው ደግሞ መከተል ያለብን ነገሮች ምንድን ናቸው? when designing a questionnaire the following points should be taken into account. keep questions short and simple። እንጠይቃቸው ጥያቄዎች ሲምፕል ሾርት እና ሲምፕል መሆን አለባቸው። ጥያቄዎቹ ሾርት እና ሲምፕል መሆን አለባቸው የምንፈልጋቸውን መልሶች ለማግኘት። questions should be unambiguous አሻሚ ያልሆኑ ጥያቄዎች not double barreled መሆን የለባቸው እና ደግሞ unambiguous ጥያቄዎቹ unambiguous ነው መሆን የለባቸው። አሻሚ ያልሆኑ ግልጽ ነው ጥያቄዎችን መጠየቅ ያለብን። use simple indirect language ቀለል ያለና ግልጽ ቋንቋን ነው መጠቀም ያለብን። ሌላኛው ደግሞ the question must be clearly understood by the respondents። ቀለል ባለ በግልጽ ቋንቋ ተጠቅመን መላሾቻችን ኩዌሽኑን የምንሰጣቸው ሰዎች የሚመልሱት በቀላሉ የሚረዱት ቀለል ያሉ ጥያቄዎችን ቀለል ያሉ ቋንቋ ተጠቅመን ቀለል ያሉ ጥያቄዎችን በቀላሉ ሊረዷቸው የሚችሉ ጥያቄዎችን ማቅረብ አለብን። the wording of a question should be simple and to the point። የምንጠቀማቸው ቃላቶች ቀለል ያሉ ቃላቶችና ቀጥታ ወደ ነጥቡ የሚገቡ ቀለል ያሉ ቃላቶችን መጠቀም አለብን። to reduce misunderstanding make items as brief as possible። ሌላኛው ደግሞ ከዛ በተጨማሪ ቀለል ያሉ ቋንቋዎችን መጠቀም አለብን ካለው በተጨማሪ ደግሞ አጠር ያሉ መጠናቸውን የጠበቁ አጠር ያሉ ጥያቄዎችን በቻልነው አጠር ያሉ ጥያቄዎችን መጠቀም አለብን ማለት ነው። the best kind of questions are those which allow pre-printed answer to be ticked። የጎናቸው ቲክ የምናደርግባቸው ሳጥኖች አነስ ያሉ ሳጥኖችን አድርገን እሷ ላይ ቲክ የሚደረግ እሱ ቤስት ካይንድ ኦፍ ኩዌሽንስ እንለዋለን። ቤስት ካይንድ ኦፍ ኩዌሽን የሚለው እሱ ነው። ሊዲንግ ኩዌሽንስ shouldn't be asked። ለምሳሌ ሊዲንግ ኩዌሽን is the one that suggests the answer። ሊዲንግ ኩዌሽን መጠየቅ የለበትም። የምንጠይቀው ጥያቄ አንሰሩን ሰጀስት የሚያደርግ መሆን የለበትም። እሱ ምን ይባላል? ሊዲንግ ኩዌሽን መጠቀም የለበትም። ሊዲንግ ኩዌሽን ከተጠቀምን ትክክለኛ ሪስፖንስ ቫሊድ ሪስፖንስ ማግኘታችንን ቻንስ ይቀንስብናል። አንሰሩን ሰጀስት የሚያደርግ ሊዲንግ ኩዌሽን መጠቀም የለበትም። ሌላኛው ደግሞ the questions should fall into a logical sequence። ሲኩዌንስ የሚከተሉ ከሆነ ሲኩዌንስ ከተከተሉ ሎጂካል ሲኩዌንስ ነው መከተል ያለባቸው። ሎጂካል ጥያቄው የሚከተሉት ሲኩዌንስ ኢሎጂካል መሆን የለበትም። ሎጂካል ሲኩዌንስ ነው መከተል ያለበት። it should be translated into local language to be used for data collection። ወደ እዛ አካባቢ ወዳሉ ላንጉጆች ትራንስሌት ተደርጎ ለዳታ ኮሌክሽን እንዲጠቀመን ለዳታ ኮሌክሽን የምንጠቀምበት ላንጉጅ ላይ ወደዛ ላንጉጅ ትራንስሌት መደረግ አለበት። the last step የመጨረሻው ስቴፕ ደግሞ ምንድነው? in questionnaire design is to test the questionnaire with a small number of interviewers before conducting your main interviews። the last step in questionnaire design is to test the questionnaire with a small number of interviewers።
interviews before conducting your main interviews pre-test ፓይለቱ ላይ ያንን ነገር መጠቀም አለብን ማለት ነው። ምንድነው the last step in questionnaire? ሌላኛው last step in questionnaire ላይ የምንጠቀመው questionnaire design is to test the questionnaire with a small number of interviewers. small number of interview ላይ መሞከር የሰራናት ሌላ ትልቅ ሜን ኢንተርቪው ጋር ከመሄዳችን በፊት አነስ ያለ ግሩፕ ላይ አነስ ያለ ኢንተርቪው ሰርተን መሞከር። questionnaire design, the questionnaire development is a difficult process including defining concepts. conceptation define እናደርጋለን። formulation of questions ቀጥሎ ደግሞ type of questions አሉ። ቀጥሎ የምናገኘው selection of and training of interviewers። ሌላኛው ደግሞ ጋይድላይን ፎር ኢንተርቪውርስ ለኢንተርቪው ደግሞ ጋይድላይን ማውጣት። ከዛ በመቀጠል ፕሪቴስት እናደርጋለን። ከዛ አክቹዋል ኢንተርቪውን ኮንዳክት እናደርጋለን። እነዚህን ስቴፖች መከተል አለብን ኩዌስቸነር ዲዛይን ስናደርግ። in developing a questionnaire one should consider in developing a questionnaire questionnaire develop ሲደረግ ምንድነው ምን ኮንሲደር መደረግ ያለባቸው ነጥቦች ምንድናቸው? types of questions የኩዌሽኖቹ ታይፖች ምንድናቸው? types of questions። ሌላ ደግሞ ways of administration አድሚኒስተር የምናደርገው በምን ወይ ነው? ቀጥሎ ways of construction ደግሞ ዲዛይኒንግ ways of construction ወይም ደግሞ ዲዛይኒንግ። ከዛ በመቀጠል the question to be asked ኮንቴንቱ ወርዲንጉን ሌንግዙን እነዚህ ነገሮች ማካተት አለብን ማለት ነው። in developing a questionnaire one should consider types of questions ways of administration ways of construction እነዚህ ነገሮች ማካተት አለበት ማለት ነው። ሌላኛው steps in designing a questionnaire አሁን questionnaire ዲዛይን ስናደርግ ምን አይነት ስቴፕ መከተል አለብን ወደሚለው ስንመጣ developing a questionnaire always takes several draft ተደጋጋሚ ድራፍቶች እንሰራለን። ድራፍት እናደርጋለን። ድራፍት እያደረግን ተደጋጋሚ ዲዛይን questionnaire ዲዛይን ስናደርግ ተደጋጋሚ ድራፍት several ድራፍቶችን ነው የሚፈልግብን ከኛ ጊዜም መስጠት አለብን። the first draft is mainly concentrated on the content የመጀመሪያው ድራፍት ምንድነው? ኮንቴንቱ ላይ ነው ኮንሰንትሬት የሚያደርገው። ቀጥሎ in the subsequent changes we pay attention to formulation ከኮንቴንቱ ቀጥሎ formulation ሌላኛው ምንድነው? sequencing ቀጥሎ formatting እናገኛለን። ከዛ በመቀጠል ደግሞ translation እናገኛለን ማለት ነው። finally the questionnaire should be tested for whether it collects the information it's supposed to collect in feasibility of the questioning መጨረሻ ላይ ምን እናደርጋለን? ፎርሙሌት ያደረግነው ኩዌሽነር ቴስት እናደርጋለን። ለምንድነው ቴስት የምናደርገው? for whether it collects information ለሰበስበው የፈለግነውን ኢንፎርሜሽን ይሰበስብልናል ወይ እና ደግሞ ፊዚብል ነው ወይ የሚሉትን ነገሮች ቴስት ማድረግ አለብን። እነዚህ ነገሮች ቴስት ካደረግን በኋላ ኮሌክት እናደርግ የፈለግነው ነገር ኮሌክት ያደርግልናል ወይ ፊዚብል ነው ወይ የሚለውን ነገር ከቴስት ካደረግን በኋላ ይሄኛው የመጨረሻው ስቴፕ ነው ማለት ነው። usually some adaptation should be made on the questionnaire after pre-test before using it for actual data collection ይለናል። step 1 የመጀመሪያው ስቴፕ ምንድነው? የመጀመሪያው ስቴፕ take objectives and study variables as a starting point ኦብጀክቲቭ አለን ኦብጀክቲቭ እና ስተዲ ቫሪያብሉን as a starting point እንወስደዋለን። እነዚህ ነገሮች as a starting point እንወስዳቸዋለን። ኦብጀክቲቭ እና ስተዲ ቫሪያብል decide what questions will be needed to measure or to define your variables and reach your objectives decide what questions will be needed ምን አይነት question ነው የሚያስፈልገን to measure or to define your variableአችንን
ሜዥር ለማድረግ ወይም ደግሞ ዲፋይን አድርገን ቫሪያብላችንን ከዛ በኋላ የምንፈልገው አላማችን ላይ ኦብጀክቲቫችን ላይ ለመድረስ ምን አይነት ኩዌሽን ነው የሚያስፈልገን የሚለው ነገር ዲሳይድ እናደርጋለን። ከዛ በመቀጠል ወይም ዴቨሎፒንግ ኩዌሽነሮችን ዴቨሎፕ ስናደርግ ቫሪያብልስ ቹዝን ሹድ ቢ ሪኮንሲደርድ። ምን አይነት ቫሪያብል ነው የምንጠቀመው፣ ምን አይነት ቫሪያብል ናቸው ስተዲ የምናደርጋቸው የሚለውን ነገር ምርጫውን ደጋግመን ቼክ ማድረግ አለብን፣ ሪኮንሲደር ማድረግ አለብን ኩዌሽነርን ዲቨሎፕ ስናደርግ። ሌላኛው ደግሞ ሰም ሜቢ ድሮፕድ። ለምን እንደዚህ ሪኮንሲደር ስናደርግ የምናውጣው የምንቀንሰው ይኖራል፣ የምንጨምረው ይኖራል፣ የምንቀይረው ይኖራል። ሶ ሪኮንሲደር ማድረግ አለብን። ቫሪያብሎች የመረጥናቸውን ቫሪያብሎች ሪኮንሲደር ማድረግ አለብን። ኢቨን ሰም ኦፍ ዘ ኦብጀክቲቭስ ሜይ ቢ ቼንጅድ አስ ኒድድ አት ዚስ ስቴጅ። እዚህኛው ስቴጅ ላይ ሰም ኦፍ ዘ ኦብጀክቲቭስ ሜይ ቢ ቼንጅድ፣ ኦብጀክቲቮቹ ሁላ ሊቀየሩ ይችላል። በዚህኛው እንዲህ ሪኮንሲደር በማድረጋችን ኦብጀክቲቭን ራሱ ልንቀይረው እንችላለን። ኦብጀክቲቭ ራሱ ሊቀየር ይችላል። ፎርሙሌቲንግ ኩዌሽነርስ፣ ኩዌሽነራችን ፎርሙሌት ስናደርግ ኤቭሪ ዋን ኩዌሽን ሹድ ሜዥር ኦንሊ ዋን ቲንግ አት ታይም ይለናል። መጀመሪያው ምንድን ነው? እያንዳንዱ ጥያቄ አንድ ጥያቄ አለ። ያ ጥያቄ አንድን ነገር ብቻ ነው ሹድ ሜዥር፣ አንድን ነገር ብቻ ነው ዋን ቲንግ አት ታይም፣ አንድን ነገር ብቻ ነው በአንድ ጊዜ ሜዥር ማድረግ ያለበት። ሌላኛው ደግሞ ኩዌሽን ኢዝ ሊዲንግ ኢፍ ኢት ፕሪሰፖዝስ ሰርቴን ኮንዲሽንስ። ሊዲንግ ይሆናል የሆነ ኮንዲሽኖችን የሚያስቀምጥ ከሆነ አንድ ኩዌሽን ሊዲንግ ይሆናል። ሊዲንግ ኩዌሽን ደግሞ መጠቀም የለብን። ሊዲንግ ይሆናል ሰርቴን ኮንዲሽኖችን የሚያስቀምጥ ከሆነ። ሌላኛው ደግሞ ፎርሙሌት ኮንትሮል ኩዌሽንስ ቱ ክሮስ ቼክ ሪስፖንስ ኦር ሴንሲቲቭ ኦር ዲፊካልት ኩዌሽንስ። ፎርሙሌት ኮንትሮል ኩዌሽኖችን ፎርሙሌት ማድረግ እንችላለን። ሪስፖንሶችን ክሮስ ቼክ ለማድረግ አሁን ሴንሲቲቭ ኦር ዲፊካልት ኩዌሽን ከሆነ ለሱ ኮንትሮል ኩዌሽን ፎርሙሌት ማድረግ እንችላለን። አቮይድ ወርድስ ዊዝ ደብል ባረልድ ኦር ቬግሊ ዲፋይንድ ኤንድ ወርልድ ኢሞሽናሊቲ ላደን ኮንሴፕቶችን፣ እነዚህን ታይፕስ ኦፍ ወርድስ አቮይድ ማድረግ አለብን። ሌላኛው ቀጥሎ የምናገኘው ሲኩዌንሲንግ ኦፍ ኩዌሽንስ። ኩዌሽናችንን ሲኩዌንስ ማድረግ። ሲኩዌንሲንግ ኦፍ ኩዌሽንስ ላይ ስንመጣ ስኬጁል ዘ ኢንተርቪው ኦር ዲዛይን ኩዌሽነር ቱ ቢ ኮንሱመር ፍሬንድሊ ወይም ደግሞ ለመላሾቹ ቀለል ብሎ ፍሬንድሊ የሆነ ጥያቄዎችን መምረጥ አለብን። ስኬጁል ዘ ኢንተርቪው ኦር ዲዛይን ዘ ኩዌሽን ቱ ቢ ኮንሱመር ፍሬንድሊ። ሌላኛው the sequence of the questionnaire should be logical for the respondent and allow as much as possible for natural discussion. ለናቹራል ዲስከሽንን አሎ የሚያደርግ በቻልነው ናቹራል ዲስከሽንን አሎ የሚያደርግ ሎጂካል የሆኑ ጥያቄዎችን the sequence of the questionnaire should be logical for the respondent. ለሪስፖንዳንቱ ሎጂካል መሆን አለበት። ከዛ በተጨማሪ ደግሞ አስማች አስ ፖሲብል ናቹራል ዲስከሽንን የሚፈቅዱ ጥያቄዎችን መጠቀም አለበት። አት ዘ ቢጊኒንግ ኦፍ ዘ ኢንተርቪው ኪፕ ዘ ኩዌሽን አባውት ባክግራውንድ ቫሪያብልስ ቱ ሚኒመም። ስለ ባክግራውንድ ቫሪያብልስ ያሉ ጥያቄዎችን ሚኒመም ማድረግ አለብን ይለናል። የኢንተርቪው መጀመሪያ ላይ So then take the entire question regarding these variables later in the interview. እነዚህ ባክግራውንድ ቫሪያብሎችን ስለነሱ ያሉ ጥያቄዎችን ወደ ኢንተርቪው መጨረሻ ማድረግ አለብን። ሶ ሲኩዌንሲንግ ኦፍ ኩዌሽን ላይ የምናገኛቸው እነዚህ ናቸው። ሲኩዌንሲንግ ኦፍ ኩዌሽን ላይ እነዚህ ነገሮች እናገኛለን። ቀጥሎ ሲኩዌንሲንግ ኦፍ ኩዌሽን ላይ ቀጥሎ ምን አለ? ስታርት ዊዝ ኢሹ ሪሞት ቱ ዘ ሜን ፐርፐዝ ኦፍ ዘ ስተዲ ቱ
to decrease respondents' worry and win their confidence. ኮንፊደንስ እንዲኖራቸው በጥያቄው ላይ ፍርሃት እንዳይሰማቸው ሲመልሱ ምን ይደረጋል? ከሜን ኢሹ ሪሞት የሆነ to the main purpose ከሜን ፐርፐዝ ኦፍ ዘ ስተዲ ከሜን ኢሹ ሳይሆን ከሜን ፐርፐዝ ኦፍ ዘ ስተዲ ሪሞት የሆኑ ኢሹዎች እናነሳለን። ሪሞት የሆኑ ኢሹዎች እናነሳና እንጀምራለን። ለምን? ኮንፊደንሳቸውን እንዳይሸረሸር ማለት ነው። then post sensitive questions at the later portion of the questionnaire የኩዌሽነሩ መጨረሻ አካባቢ ስንደርስ ደግሞ ሴንሲቲቭ የሆኑ ኩዌሽኖች የኩዌሽነሩ መጨረሻ አካባቢ ስንደርስ ሴንሲቲቭ የሆኑ ኩዌሽኖችን ማንሳት እንችላለን። የኩዌሽነሩ መጨረሻ አካባቢ ስንደርስ ሴንሲቲቭ የሆኑ ኩዌሽኖችን ማንሳት እንችላለን። ሌላኛው ደግሞ ሲምፕል ኤንድ ኤቭሪዴ ላንጉዌጅ የምንጠቀማቸው ቃላቶች ሲምፕል መሆን አለባቸው። ሲምፕል እና ኤቭሪዴ ላንጉዌጆችን ቋንቋ በየቀኑ የምንጠቀማቸውን ሲምፕል የሆኑ ቋንቋዎችን አብዛኛውን ጊዜ የምንጠቀማቸውን ቃላቶች መጠቀም አለብን። keep the questionnaire as short as possible. if it takes more than an hour, make the interview into parts. ኩዌሽነሩ ሾርት ማድረግ አለብን። በቻልነው ሾርት as possible ማድረግ አለብን። ከዛ በተጨማሪ ከአንድ ሰዓት በላይ የሚወስድብን ከሆነ በሁለት ፓርት ቢደረግ የተሻለ ነው። ለምን? ኢንተርቪው ከአንድ ሰዓት በላይ የሚወስድ ከሆነ በሁለት ፓርት ከፍለን ብናደርገው የተሻለ ነው። ምክንያቱም ኢንተርቪውን ኩዌሽነሩን ሾርት as possible መሆን አለበት። ሾርት as possible በቻልነው አጠር አድርገን ኢንተርቪወራችን እንዲመልስልን አጠር አድርገን ማቅረብ አለብን። አሰልችም እንዳይሆን አጠር መሆን አለበት። አራተኛ ላይ የምናገኘው ስቴፕ ፎርማቲንግ ዘ ኩዌሽነር የሚለው ነው። ፎርማቲንግ ዘ ኩዌሽነር አራተኛ ላይ የምናገኘው ስቴፕ ፎርማቲንግ ዘ ኩዌሽነር ከዚህ በፊት የነበሩትን ሲኩዌንሲንግ ኦፍ ዘ ኩዌሽንስ፣ ፎርሙሌቲንግ ኩዌሽንስ፣ ኮንቴንት የሚሉትን ነገሮች ዲስከስ አድርገናል። ዲዛይን ስናደርግ ዲዛይኒንግ ላይ ያሉትን መከተል ያለብን ስቴፖች ከኮንቴንት ጀምረን ፎርሙሌቲንግ ኩዌሽንስ የሚለውን then sequencing of questions የሚለውን after sequencing of questions formatting of the questionnaire ወደሚለው ነጥብ እንመጣለን። formatting the questionnaire. Each questionnaire should have heading and space to insert the date, the number date and location of the interview. Location of the interview እና ኢንተርቪው የተደረገበት ዴት የዴቱ ቁጥር በዚህ ቀን የሚለው መካተት አለበት። ለሱ ሄዲንግ ስፔስ ማስቀረት አለብን ኩዌሽነሩን ስንሰራ። ኦፕሽናሊ የኛው ደግሞ ኔም ኦፍ ዘ ሪስፖንዳንት ማካተት ከቻል ልናካተትበት እነዚህን ነገሮች ለማካተት ነምበር ኦፍ ዴት፣ ሎኬሽን እና ደግሞ ይሄን ኔሙ ማካተት ከቻል ኔሙንም ለማካተት እነዚህ ነገሮች ለማካተት የሚያስችል ስፔስ ያስፈልገናል። ሌላኛው ደግሞ ኢንክሉዲንግ ኔም ኦፍ ዘ ኢንተርቪው ሄልፕ ኳሊቲ ኮንትሮል እሱ ኔሙ ይጠቅማል። ሌላኛው ግሩፕ ኩዌሽንስ አር አኮርዲንግ ቱ ዘ ኤሪያ ዘይ ተች ሌአውት ሰብ ሄዲንግ ሜይ ቢ ዩዝድ። ለሱኛው ደግሞ ሰብ ሄዲንግን መጠቀም እንችላለን። ለግሩፕ ኩዌሽንስ ሰብ ሄዲንግ መጠቀም እንችላለን። ዳታ ኳሊቲ ቴብል should be used. ዳታ ኳሊቲ ቴብል እሱንም መጠቀም አለበት። ዳታ ኳሊቲ ቴብል እሱንም ማካተት አለበት። ሌላኛው sufficient space for open-ended questions ይሄ ነው። ለኦፕን ኢንድድ ኩዌሽኖችን ስንጠቀም መልሱን ሪስፖንዳንቱ የሚፈልገውን መልስ እንዲመልስልን በበቂ እንዲመልስልን ለሱ ሰፊሽንት ስፔስ ማስቀመጥ አለብን። ማስቀመጥ አለብን። ሌላኛው ስቴፕ ደግሞ ምንድነው? ትራንስሌሽን of questions helps for standardizing the way the question is to be asked if the interview is on one or more local questions. So translation ለምን ይጠቅማል? ስታንዳርዳይዝ ለማድረግ the way of the question is to be asked ጥያቄውን የምንጠይቅበትን way ስታንዳርዳይዝ ለማድረግ ይጠቅማል። ትራንስሌሽን ስቴፕ 5 ላይ ያለው እሱ ነው። ትራንስሌሽን ስታንዳርዳይዝ ለማድረግ ይጠቅማል። it also helps for validity if retranslated, back translated
by retranslated or back translated by another person into original language ወደ ኦሪጂናል ላንጉዌጅ ከተደረገ in which it was developed ከሱኛው ከተደረገው ወደ ሌላ ወደ ኦሪጂናል ላንጉዌጅ it helps us for validity if retranslated አለ by another person into the original language in which it was developed, so the two versions are compared to make modifications ለዚህኛው ይጠቅማል ትራንስሌሽን አሁን ላነሳለን ፖይንትም ይጠቅመናል ማለት ነው። ቀጥሎ የምንመጣው ወደ ምንድነው ፓይለቲንግ ወይ ደግሞ ፕሪቴስቲንግ ወደሚለው ነው። ፓይለቲንግ ወይ ፕሪቴስቲንግ የሚለው ምንድነው? questionnaire should be developed in pretest ዴቨሎፕ አደረግን questionnaire-አችንን ዴቨሎፕ ካደረግን በኋላ ፕሪቴስት ማድረግ አለብን። ፕሪቴስት የምናደርገው እንዴት ነው? ኮንዳክት ፕሪቴስት on a sample of about 30 to 50 people ላይ ወይም ደግሞ 5% of the participants depending on the complexity of the item ዋናው ፖፑሌሽን ላይ ዋናው ግሩፕ ላይ ከመስራታችን በፊት ፕሪቴስት ማድረግ አለብን። ይሄን ፕሪቴስት የምናደርገው either 5% of the study participants ላይ 5% ላይ ወይም ደግሞ 5% የምንጠቀመው ኮምፕሌክሲቲ ዲፔንዲንግ ኦን ዘ ኮምፕሌክሲቲ እስከ 5% ምን እናደርገው እንችላለን። እዚህ ጋር ደግሞ ያስቀመጣልን አንደኛው ኦፕሽን ምንድነው? ከ30 እስከ 50 ሰዎችን እነሱ ላይ ከ30 እስከ 50 የሚሆኑ ሰዎች ላይ ይሄንን ነገር ፕሪቴስት ማድረግ ኩዌሽነራችንን ከ30 እስከ 50 የሚሆኑ ሰዎች ላይ ፕሪቴስት ማድረግ ያስፈልጋል። ሌላኛው ፕሪቴስት ላይ ስንመጣ usually refers to a small scale trial of particular research ፕሪቴስት ምንድነው? small scale trial of particular research components የሆነ ሪሰርች ኮምፖነንት አለ። የዛ የሪሰርች ኮምፖነንትን ስሞል ስኬል እንወስድና እሷ ላይ ሪሰርቻችንን ቴስት ማድረግን ፕሪቴስት ይለዋል። ፓይለት ስተዲ is a process of carrying out a preliminary study going through the entire research procedure with a small sample ፓይለት ስተዲ ደግሞ the process of carrying out a preliminary study going through entire research procedure ፓይለት ስተዲ እሷ ነች የምንከተለውን ሙሉ ለሙሉ የሪሰርች ፕሮሲጀራችንን ሙሉ ለሙሉ አነስ ያለ ሳምፕል ላይ እሷን ደግሞ ማድረግ ፓይለት ስተዲ ይላል። what aspects of data collection tool can be evaluated during ፕሪቴስቲንግ ላይ ምን አይነት ነገሮችን ነው የዳታ ኮሌክሽንን ምን አይነት ቱሎችን ነው ቴስት የምናደርገው ኢቫሉዌት የምናደርገው ምን አይነት ዳታ ኮሌክሽን ቱሎችን ነው ወደሚለው ስንመጣ whether the tool allows you to collect the information you need and whether these tools are reliable እነዚህ የምንጠቀማቸው ቱሎች የምንፈልገውን ነገር ኮሌክት ያደርጉልናል ወይ የምንፈልገውን ኢንፎርሜሽን ኮሌክት ያደርጉልናል ወይ ከዛ በተጨማሪ ደግሞ ትክክለኛ ምርጫ ነው ወይ የመረጥነው የሚለውን ነገር በእነዚህ በፕሪቴስቲንግ ኢቫሉዌት እናደርጋለን። ሌላኛው ደግሞ ምን ያክል ታይም ያስፈልገናል የሚለውንም ነገር በፕሪቴስቲንግ ኢቫሉዌት ማድረግ እንችላለን። ፕሪቴስቲንግ ቀጥሎ whether there is any need to revise the ፎርማታችንን መከለስ አለብን ወይ አቀራረባችንን ኩዌሽነራችንን የሚለውን ነገር በፕሪቴስቲንግ መፈተሽ እንችላለን። the sequence of question is logical ነው ወይ ሲኩዌንሱ ወርዲንጋችን ቀላልና ክሊር ነው ወይ የሚሉትን ነገሮች ትራንስሌሽኑ አኩሬት ነው ወይ የሚሉትን ነገሮች ስፔስ ፎር አንሰር is sufficient የሚሉትን ነገሮች እነዚህ ነገሮች በፕሪቴስቲንግ ነው የምንፈትሻቸው። there is a need to adjust a coding system የኛውን ኮዲንግ ሲስተማችንን አጀስት ማድረግ አለብን የሚለውን ነገር በፕሪቴስቲንግ እንመልሳለን። ሌላኛው ደግሞ there is a need for additional instructions or for ኢንተርቪዎች ሌላ አዲሽናል ኢንስትራክሽን መጨመር አለብን የሚለውን ነገር በዚህ ቴስት እናደርጋለን። እነዚህ ደግሞ እናገኘው ምንድነው issues to be addressed in the ፕሪቴስቱ ላይ ምን አይነት ኢሹዎችን አድሬስ ማድረግ አለብን የሚለውን is each question measuring what it is intended to measure ማድረግ የሚፈልገው ነገር ሜዠር ያደርጋል ወይ እያንዳንዱ ኩዌስችን የሚለውን ነገር አድሬስ ማድረግ አለብን። ቀጥሎ አድሬስ የምናደርገው is the wording understood by all respondents የተጠቀምናቸው ቃላቶች በሪስፖንዳንቶቹ ሁሉም ሪስፖንዳንቶች
ለመረዳት ይረዷቸዋል፣ ለመረዳት ቀለል ያሉ ናቸው የሚለውን ነገር። ሌላኛው ደግሞ አር ዘ ኢንስትራክሽንስ ኦን ሰልፍ አድሚኒስተርድ ኩዌሽነርስ አር ዘ ኢንስትራክሽንስ ኦን ሰልፍ አድሚኒስተርድ ኩዌሽነርስ አንደርስቱድ ባይ ኦል ሪስፖንደንትስ። ሰልፍ አድሚኒስተርድ ኩዌሽነር ከሆነ የምንጠቀመው ሪስፖንዳንቶቹ ሁሉ ኢንስትራክሽኖቹን በቀላሉ ይረዷቸዋል፣ ቀለል ያሉ ናቸው፣ ለመረዳት ቀለል ያሉ ናቸው የሚለውን ነገር ይፈትሽልናል ፕሪቴስት። ለክሎዝድ ኩዌሽን ደግሞ አፕሮፕሪየት ሪስፖንሶች አሉ ወይ፣ አፕሮፕሪየት ሪስፖንሶችን አካተናል ወይ የሚለውንም ነገር ለእያንዳንዱ ሪስፖንዳንት አፕሮፕሪየት ሪስፖንሶችን አካተናል የሚሉትን ነገር አድሬስ ማድረግ አለብን። ዱ ዘ ሪስፖንስ ሰጀስት ዛት ዘ ሪሰርቸር ሃዝ ኢንክሉድድ ኦል ዘ ሬሌቫንት ኢሹስ ኢን ዘ ኩዌሽነር። ዱ ዘ ሪስፖንስ ሰጀስትስ ዛት ይሄኛው ሪስፖንሱ ምን ሰጀስት ያደርጋል? ሪሰርቸሩ ሬሌቫንት ኢሹዎችን አንስቷል በዚህ ነገር የሚሉትንም ነገር አድሬስ ማድረግ አለብን። ሌላኛው ደግሞ ዳዝ ዘ ኩዌሽነር ኢን ከቨሪንግ ሌተር ሞቲቬት ፒፕል ቱ ሪስፖንድ። ከቨሪንግ ሌተሩ እና ደግሞ ኩዌሽነሩ ራሱ ሰዎችን